ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዩ የጥቅምት ሀያ ቀን ሁለት ሺ አስራ ስድስት የረፋድ ዜናዎችን ይዘንላችሁ ቀርብናል በአዲስ አበባ በታሪክ ከፍተኛ የተባለ የታክሲ ታሪፍ ጭማሪ ተደርጓል በአማራ ጉዳይ ላይ ስለ አማራ ጉዳይ የሚሰራ አንድ የበይነ ምረብ ጋዜጠኛ ታፍኗል ጠቅላይ ሚኒስትር አብይ አህመድ ያልተጠበቀ ሹም ሽር አድርገዋል ያባረሯቸውም የሾሟቸውም ባለስልጣናት አሉ ዳንኤል ክብረት ምን እያሉ ነው የአማራን ትግል ከማንቸስተር ና ከአርሰናል ጨዋታ ጋርስ እንዴት የሚለው ጉዳይ አነጋጋሪ ሆኖ ሆኗል ድርድር የለም ጊዜው የጦርነት ነው ስላሉት ጠቅላይ ሚኒስትርም የምንላችው ነገር ይኖራል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል የአሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ በአዲስ አበባ በታሪክ ከፍተኛ የተባለ የታሪፍ ጭማሪ ተደረገ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የህዝብ ትራንስፖርት አገልግሎት ላይ በተሰማሩ የሚኒባሶች ና ሚኒባስ ታክሲዎች ላይ የታሪፍ ጭማሪ አድርጓል አዲሱ ታሪፍ ዛሬ ጥቅምት 2 ቀን 2016 ዓ ጀምሮ ተግባራዊ እንደሚደረግ ቢሮ አስታውቋል በዚህም መሰረት በሚኒባስ ታክሲ ላይ ከ50 ሳንቲም እስከ 10 ብር ከ50 ሳንቲም የደረሰ ጭማሪ ተደርጓል በመሆኑም በመዲናዊቱ ዝቅተኛው የታክሲ ዋጋ አራ ብር ከ50 ሳንቲም ሲሆን ከፍተኛ ሁለተኛው ደግሞ 51 ብር 5 ሳንቲም ሆኗል በየመሃሉ ያሉ ጭማሪዎችም 1 ብር 50 3 ብር 4 ብር 50 6 ብር 7 ብር 8 ብር መሆናቸው ታውቋል የሚዲባስ ታክሲዎች ላይ ደግሞ ከ2 ብር እስከ 7 ብር የደረሰ ጭማሪ ተደርጓል በዚህም መሰረት ዝቅተኛ ዋጋ 7 ብር ሲሆን ከፍተኛው ደግሞ 25 ብር ሆኗል ይህ የታሪፍ ጭማሪ ኢትዮጵያ በታሪኳ ካየችው ጭማሪዎች ሁሉ ከፍተኛው ነው ተብሏል ስለሆነም ሀገሪቱ የገባችበት ያለችው የኑሮ ውድነት ድሃው ማህበረሰብ ከማይችለው ደረጃ መድረሱን ያሳያል በቤት ኪራይ ውድነት ምክንያት ከመስሪያ ቤታቸው ራቅ ብለው የሚሰሩ ና ወደ ከተማው ዳርቻ የሚኖሩ የማህበረሰብ ክፍሎችም የትራንስፖርት ክፍያው ከአቅማቸው በላይ እንደሆነባቸው ይናገራሉ አዲስ አበባን ከቦ የተቋቋመው የሸገር ከተማ የታሪፍ ጭማሪውን ቀድሞ ያደረገው ሲሆን በታሪፍ ዋጋው መብዛትም መንገደኞች እየተማረሩ ነው የጊዮን አማራ የበይነ መረብ አስተዳዳሪ በመንግስት የጸጥታ ኃይሎች መታፈኑ ተነገረ የጊዮን አማራ የቴሌግራም ና የፌስቡክ አስተዳዳሪ የሆነው ግለሰብ ከአምስት ቀናት መጥፋት በኋላ የት እንዳለ መታወቁ ተሰምቷል በማህበራዊ ድረገጽ ለአማራ ህዝብ ድምጽ በመሆን የሚታወቀው ጊዮን አማራ የበይነ መረብ አውታር ገጽ ደብዛው ከጠፋ አምስት ቀን በላይ ያለፈው ሲሆን ከጓደኞቹ በተሰማን መረጃ በአርባ ምንጭ ስራ ላይ በነበረበት ሰዓት በመንግስት የሳይበር ክትትል አድራጊዎች በቁጥጥር ስር ስለመዋሉ ተሰምቷል ከዚህ ቀደምም ይህ ሚዲያ ጋዜጠኛው የሆነው ቴዎድሮስን ጨምሮ ለአማራ ህዝብ ድምፅ ሆነዋል ተብለው የታሰቡ በርካታ ሰዎች መታሰራቸው ይታወሳል ጠቅላይ ሚኒስትር አብይ አህመድ አዲስ ሹም ማካሄዳቸው ተሰማ የብልጽግና መንግስት አባል የሆኑት አቶ ዛዲግ አብርሃ አዲስ ሹመት ሲሰጣቸው ዶክተር ምህረት ደበበ ደግሞ ከስልጣናቸው ተነስተዋል አቶ ዛዲግ አብርሃ የቀድሞ መለስ አካዳሚ ና በአሁኑ ስሙ የአፍሪካ ልህቅ አካዳሚ አምራር ሆነው ተሹመዋል አቶ ዛዲግ በዚህ ቦታ ላይ ተሾመት በዶክተር ምህረት ደበበ ምትክ ነው ቀደም ሲል የዲሞክራሲ ግንባታ ማስተባበሪያ ጽፈት ቤት ኃላፊ የነበሩት አቶ ዛዲግ በቅርቡ ደግሞ የብልጽግና የፖለቲካ ና የረዮት አለም ዘርፍ ኃላፊ ሆነው ሰርተዋል አቶ ሰሞኑን ተቋ ሰላሙን ሙሉ በሙሉ ከዶክተር ምህረት እንደተረከቡም ተሰምቷል ዶክተር ምህረት ግን ከስልጣናቸው ተነስተው በአሰልጣኝነታቸው ብቻ እንዲቀጥሉ ጠቅላይ ሚኒስትር አብይ ወስነዋል ተብሏል ጠቅላይ ወደ ስልጣን በመጡ ሰሞን ከዶክተር ምህረት ደበበ ጋር እፍ ያለ ፍቅር ውስጥ ገብተው እንደነበር ይታወቃል ታዲያ አሁን ወደ ስልጣን ያመጧቸውን ዶክተር ምህረትን ለምን እንዳነሷቸው በግልጽ የታወቀ ነገር ባይኖርም ጉዳዩ ግን አነጋጋሪ ሆኗል ምክንያቱም በመካከላቸው አለመስማማት ተፈጥሮ ካልሆነ በቀር በአቅም ማነስ ሊሆን እንደማይችል ይታወቃል ዳንኤል ክብረት ከጦርነቱ በኋላ የአማራ ህዝብ የአርሰናል ና የማንቸስተር የጨዋታ ውጤት ስላለፈው ይበሳጫል ሲሉ ተሳለቁ ጠቅላይ ሚኒስትር አብይን በማህበራዊ ጉዳዮች ላይ የሚያማክሩት ዳንኤል ክብረት በአማራው ጉዳይ ላይ አሁንም አነጋጋሪ መልእክት አስፍረዋል እኚህ ከአመታት በፊት ጽሁፋቸው በፍቅር የሚነበብላቸው ሃይማኖታዊ አስተምሯቸው ጆሮ የሚሰጠው የቀድሞ ደራሲ ና የሃይማኖት መምህር ያሁን የጦር ፕሮፓጋንዲስት ዳንኤል ክብረት ከአማራ ህዝብ ጋር የገቡበት ብሽሽ ይቀጠለውበታል ጦርነት በመጣ ቁጥር ከፊት ቀድሞ ሬውን ውጊያ የሚመሩት እኚህ ሰው ከተዋጊዎቹ አልፈው አለቆቻቸው ለማስደሰት ራውን ህዝብ የሚያስቆጣ ሀሳብ ይሰነዝራሉ በዛሬው ጽሁፋቸው ደግሞ አትጠራጠር ውጊያውን መከላከያ በሆነ መንገድ ይጨርሰዋል ሲያልቅ ግን ገበሬው ነጋዴው ተማሪው የመንግስት ሰራተኛው አስጎብኙ ሼሁና ቄሱ ምን ያገኛሉ ይላሉ እኚህ ጦርነቱን ሲያጋግሉ የነበሩት ሰው የአማራ ህዝብ ህልናይን አደጋ ውስጥ ገብቷል በየቦታው እየተገደልኩ ነው እየተሳደድኩና እየተፈናቀልኩ ነው በሚል በሰላማዊ ሰልፍ ተደጋጋሚ ጥያቄዎችን ሲያቀርብ ጦር እየታዘዘ ያለበት የሰነበተው እኚህ ሰው በሚያገለግሉት መንግስት ነው በመጨረሻም አንድ ባለስልጣን የተገደለብኝ በሚል ሀምሳ ሚሊዮን ህዝብ ላይ ይፋዊ ጦርነት ያወጁት እርሳቸው የሚያሟክሯቸው ጠቅላይ ሚኒስትር ናቸው ታዲያ የአማራ ህዝብ ፈቅዶና ወዶ መስል ከጦርነቱ በኋላ የሚያደርሱበትን መከራና ስቃይ ከወዲሁ እየነገሩት ነው ዳንኤል በጽሁፋቸው ወረዳና ዞኖች ከሌላው ወደኋላ ይቀራሉ ያቋረጡ ተማሪዎች ሀብለው ትምህርት ይጀምራሉ ብሔራዊ ፈተና እንዳለፋቸው ሰምተው የሚደነግጡት ተማሪዎች ይበዛሉ ነጋዴዎች የተዘረፈ መጋዘንና የወላለቀ ፋብሪካ ያተርፋሉ የመንግስት ሰራተኞች ስላለፋቸው እድገት እያሰቡ ይቆዝማሉ አስጎብኚዎች ቱሪስት አልባ ቅርስ ታቅፈው ይተክዛሉ ለተቸገሩ አብያተ ክርስቲያናትና መስኪዶች የገቢ ማሰባሰቢያ ይበዛል ጊዜ ያለፈባቸው ሞባይሎችን የያዙ ሰዎች ይበዛሉ ሲሉ በጦርነቱ የአማራ ህዝብን ያሸንፋል ያሉት መንግስታቸው ምን አድርጎ እንደሚያሸንፍ በግልጽ ተናግረዋል በዚህ መንግስት በጀመረውና ክቡር የሰው ህይወት በሚገበርበት ጦርነት ላይ ማሾፍም መቀለድም የሚቀላቸው ሰውዬም ብዙ የክልሉ ሰ ሰዎች እና የሐማስን ጦርነት እንደ አዲስ ይሰማሉ ማንቸስተር ዩናይትድ በሲቲ መሸነፉን ያልሰሙ ብዙ ደጋፊዎች እንደ አዲስ ይበሳጫሉ አርሰናል ሸፊልድን 5 ለዜሮ ማሸነፉን ሰምተው ደጋፊዎች እንደ አዲስ ይጨፍራሉ ብዙዎች የጃውሳ መሪዎች በስማቸው የሚጠሩ ሌሎች ሰዎች መኖራቸውን ሰምተው ይናደዳሉ ሲሉም የትውልዱ ንጣ ፈንታ የሚወስነውን ጦርነትና አለም በድርድር በውይይት ይፈታ የሚለውን ውጊያ መንግስታቸው በምን አይን እንደሚመለከተው ግልጽ አድርገዋል ከማንቸስተርና ከአርሰናል የኳስ ጨዋታ ውጤት ጋር የአማ የአማራን ህዝብ ትግልና ጥያቄ ግድያና መፈናቀል የሴቶችን መደፈርና የህፃናትን ሞት አወዳድረው መሳለቃቸውም ምን ያህል ለህዝቡ ንቀት እንዳላቸው ማሳያ ነው እየተባለ ነው እስራኤል ድርድር አላደርግም የጦርነት ጊዜው አሁን ነው ስትል ገለጸች በመላው ካናዳ ያሉ ሰብአዊ መብት ተሟጋቾች በጋዛ የተኩስ አቁም ጥሪ እንዲደረግ ለመጠየቅ ከፍተኛ የመንግስት ባለስልጣናት የሆኑ ቢሮዎችን ይዘዋል የእስራኤሉ ጠቅላይ ሚኒስትር ደግሞ ድርድር አናደርግም ተኩስም አናቆምም ብለዋል የካናዳ የፓርላማ አባላቱ የተኩስ አቁሙ ጥሪ እንዲያቀርቡ ጫና ለማድረግም ነው ተሟጋቾቹ በእነዚህ የመንግስት ባለስልጣናት ቢሮዎች የተቀመጡት ተሟጓቾቹ ሰኞ ለት ከያዟቸው ቢሮዎች መካከል የመከላከያ ሚኒስትሩ ቢልብሌ እና የምክትል ጠቅላይ ሚኒስትሩ ክሪስቲያ ፍሪላንድ ይገኙበታል ተቃውሞ የተካሄደው በመላ ሀገሪቱ ባሉ 1ራ2ለት ከተሞች በሚገኙ አስራሰባት የመንግስት መስሪያ ቤቶች መሆኑንም የሞንትሪያል ጋዜጣ ዘግቧል የካናዳ መንግስት በጋዛ ላይ የተኩስ አቁም ጥሪ እንዲያደርግ እንዲሁም በጋዛ ሰርጥ ላይ ለ16 ዓመታት የቀጠለው እገዳ እና ከበባ እንዲቆም እንዲሁም ካናዳ ለእስራኤል የምታሳየውን አጋርነት እንድታቆም ለመጠየቅ ነው ሲሉም አንድ ተቃዋሚ ለሮይተርስ ተናግረዋል ተቃዋሚዎቹ በጋዛ ላይ እየተፈጸመ ያለው የዘር ጭፍጨፋ እንዲቆምና ነጻ ፍልስጤምን የሚጠይቁ መፈክሮችን ይዘዋል ይህ በእንዲ እንዳለ በዩናይትድ ኪንግደም አንድ የሚኒስትር ረዳት ና የተወካዮች ምክር ቤት አባል ከስራ ተባረዋል ፖል ብሪስቶ ስራቸውን ያጡት በጋዛ ተኩስ አቁም ይደረግ ብለው በይፋ መናገራቸውን ተከትሎ ነው ፖል ብሪስቶ ባለፈው ሳምንት ለጠቅላይ ሚኒስትሩ ሪሽ ሱናክ በጻፉት ደብዳቤ ነበር በጋዛ ተኩስ አቁም እንዲደረግ የጠየቁት ዘላቂ ተኩስ አቁም ቢደረግ በጋዛ የሰብአዊ ረዳይት ለማድረግ ያግዛል የሚሞቱ ንጹሀንም ቁጥር ይገታል ብለው ነበር በደ ደብዳቤያቸው በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታናሁ የድርድር ጥያቄን ውድቅ በማድረግ የጦርነት ጊዜ አሁን ነው ብለዋል ተመልካቾቻችን የሰአቱ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም